ሰላም ጤና ይስጥልኝ እንዴት ናችሁ? ውድ የአሮን ቲዩብ ቤተሰቦች ሰላማችሁ በያላችሁበት ይብዛ እያልኩኝ እንዲሁም ለቻናሉ አዳዲስ የሆናችሁ በየጊዜው የምለቃቸው ቪዲዮዎች በቀላሉ እንዲደርሷችሁ ሰብስክራይብ አድርጎ የደወል ምልክቱን ክሊክ አድርጎ ኦን ማድረግ አይርሱ። ለዛሬ ይዤላችሁ የመጣሁት መረጃ ስልካችን ላይ ልናስተካክላቸው የሚገቡ እስካሁን ድረስ የማናውቃቸው ወሳኝ ሴቲንጎች አሉ። ሴቲንጎቹ መካከል የመጀመሪያው የስልካችን ፐርፎርማንስ ለመጨመር ወይንም የስልካችን ፍጥነት ለመጨመር ይረዳናል ማለት ነው። ሁለተኛው ደግሞ የባትሪያችሁ ቆይታ ከፍ ለማድረግ ይህም ማለት ባትሪያችን ቶሎ ቶሎ እንዳያልቅ ብዙ ጊዜ እንዲቆይ ያደርግልናል ማለት ነው። ማለትም አንድ ጊዜ ሞልተን ለብዙ ጊዜ ለመጠቀም ያስችለናል ማለት ነው። ሶስተኛው ይህኛው ደግሞ የግል ፕራይቬሲያችንን ለመጠበቅ ወይንም ፐርሰናል ዳታ ማንኛውም ሰው አክሰስ እንዳያደርግ ያደርግልናል ማለት ነው። ይሄም ለማድረግ የሚረዱ አፕሊኬሽኖችን አብረን እንመልከት። እንዲሁም ለቻናሉ አዳዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ለመሆን መቀላቀል ትችላላችሁ። መጀመሪያ ሴቲንግ እንገባለን። ሴቲንግ ከገባን በኋላ ሴኩሪቲ ሚል እንፈልጋለን ማለት ነው። ሴኩሪቲ ሚል ከገባን በኋላ እነዚህ ነገሮች ያመጣልናል ማለት ነው። እኛ የምንፈልገው አናውን ሶርስ ሚለውን ኖት አሎውድ ማድረግ ነው። ነገር ግን ይሄ በየስልካችን ሞዴል ይለያያል። እኔ ማሳያችሁ አሁን በቴክኖ አንድሮይድ ስለሆነ በዚህ ያመጣልኛል ማለት ነው። ሁሉንም አፕ ባንድ አድርጎ ያመጣልኛል ማለት ነው። ስለዚህ በሌላ ሞዴል ከሆነ ደግሞ የሚያመጣልን የተለያየ ሁሎችን አፕሊኬሽን ያመጣልናል። እያንዳንዱን አፕሊኬሽን እየከፈትን ኖት አሎውድ እንለዋለን ማለት ነው። ስለዚህ እዚህ ጋር አሎው ኢንስታሌሽን ኦፍ አፕ ፍሮም አናውን ሶርስ ይላል። ይሄን እኛ ኦፍ እናደርጋለን ማለት ነው። ይሄን ኦፍ እናደርጋለን ማለት ነው። ሁለተኛው ደግሞ ሴቲንግ ውስጥ ከገባን በኋላ ጉግል ውስጥ እንገባለን ማለት ነው። ጉግል ከገባን በኋላ አድቨርት ሚል እንፈልጋለን ማለት ነው። አድቨርት ሚለውን እንከፍተዋለን። ከዛ አድቨርት ሚለውን ስንከፍተው እነዚህ ነገሮች ያመጣልናል ማለት ነው። አውትፑት አድቨርት ፐርሰናላይዜሽን ሚል ያመጣልናል። ኢንስትራክት አፕ ኖት ቱ ዩዝ ዮር አድቨርቲንግ አይዲ ቱ ቢልድ ፕሮፋይል ኦር ሾው ዮር ፐርሰናላይዝድ አድቨርት ይላል። ይሄኛውን እኛ ኦን ማድረግ ነው። ምክንያቱም ከኛ ጂሜላችን ጋር ከኛ ካለን ከኢንፎርሜሽን እኛ ከምንጠቀማቸው ኢንፎርሜሽን ጋር ተመሳስለው አንዳንድ ነገሮችን በጂሜላችን አድቨርት ሊያስገቡ ስለሚችሉ እኛ ይህን ኦን አድርገን ማቆም እንችላለን ማለት ነው። ማንም በእኛ አመሳስሎ አድቨርት እንዳያስገባብን ማለት ነው። ስለዚህ ይህን ኦን ማድረግ ነው ማለት ነው።
ኦን እናደርጋለን ማለት ነው። ኦኬ የሚለውን ነክተን ኦን ይሆናል። ወደ ሌላ እና ወደ ሶስተኛው ስንሄድ ያስፈልገናል ብላችሁ ካሰባችሁ ይህን ዩሴጅ ኤንድ ዲያግኖስቲክስ የሚለውን እናንተ ኦን ማድረግ ትችላላችሁ። እንደኔ ግን ያስፈልገናል ብዬ አላስብም። ስለዚህ ኦፍ ቢሆን የተሻለ ነው ብዬ አስባለሁ። ስለዚህ ኦፍ እናደርጋለን ማለት ነው። ወደ ሌላ እና ወደ አራተኛው ስንሄድ አራተኛው ጋር ስንገባ ሎኬሽን ሚል እንፈልጋለን። ነገር ግን አንዳንዴ ከስልካችን ላይ ከነዚህ አፕሊኬሽኖች ማይመጣልን ከሆነ እንዲያርገን ሰርች አድርገን የምንፈልገውን እዚህ ጋር ሰርች አድርገን ጽፈን ማምጣት እንችላለን ማለት ነው። ከዛ ከሌለ እንዲያርገን ሰርች አድርገን መሞከር ይቻላል። በዚህም ይመጣልናል ማለት ነው። ግን እኛ ጋር እዚህ ጋር ስላለ በዚህ እንጠቀም። ስለዚህ አሁን ሎኬሽን ሚል እንፈልጋለን ማለት ነው። እዚህ ጋር ያለ ሎኬሽን የሚለው ሎኬሽን የሚለውን እንከፍታለን። ሎኬሽን የሚለውን ከከፈትን በኋላ እኔ አጥፍቼው ስለነበር አሁን ኦፍ ነው። ነገር ግን እኛ የምናደርገው ኦፍ ነው። ለምሳሌ የሌላ ስልክ ሞዴል የቴክኖ አንድሮይድ ያልሆነ ሞዴል ከሆነ ዋይፋይ ስካኒንግ እና ብሉቱዝ ስካኒንግ የሚል ይመጣልናል ማለት ነው። እነሱን ዋይፋይ ስካኒንግ እና ብሉቱዝ ስካኒንግ የሚሉትን ነገሮች ኦፍ ማድረግ አለብን እኛ ማለት ነው። ብዙም አስፈላጊነታቸው ያን ታክል ስላልሆነ ኦፍ እናደርጋለን። ይህን ኦፍ በምናደርግበት ጊዜ አንደኛ ባትሪያችን ሴቭ ያደርግልናል ማለት ነው። እንደገና የተለያዩ ሌላ ነገሮች የሚገቡትን እነሱንም ይቆጣጠርልናል ማለት ነው። ስለዚህ በእኛ ደግሞ በምንጠቀሙ በዚህ በቴክኖ አንድሮይድ ሞዴል ይህን ኦፍ ማድረግ ነው ማለት ነው። ለምሳሌ እኔ ስጠቀም ስለነበር ኦፍ አድርጌዋለሁ ማለት ነው። ስለዚህ አሁን ኦፍ አድርጌ ያሳያችኋለሁ ማለት ነው። እቺን ኦን የምትለዋን ኦፍ ማድረግ ነው ማለት ነው። ከዛ አሁንም ሴቲንግ ውስጥ ከገባን በኋላ አፕሊኬሽን ወይንም አፕሊኬሽን ማናጀር የሚል እንፈልጋለን ማለት ነው። ለምሳሌ ለእኔ እዚህ ጋር አፕሊኬሽን ብሎ ተቀምጦልኛል ማለት ነው። አፕሊኬሽን እገባለሁ። አፕሊኬሽን ከገባው በኋላ እያንዳንዶችን አፕሊኬሽን ያመጣልኛል ማለት ነው። እነዚህን አፕሊኬሽኖች ካመጣልኝ ማልፈልገውን አፕሊኬሽን ከዚህ ጋር ልምረጥና ሴሌክት አድርጌ ለምሳሌ እዚህ ጋር ዩሲ ብራውዘርን እንዳይሰራ ማድረግ አድርጌ ላሳያችሁ። ዩሲ ብራውዘርን ከፈትኩት። ከዛ እዚህ ጋር ዳታ ኤንድ ዩሴጅ የሚል ነገር አለ። ከሱ ጋር እንገባለን። ዳታ ኤንድ ዩሴጅ ሚል ጋር ከገባን በኋላ ከዛ ሪስትሪክት አፕሊኬሽን ባክግራውንድ ዳታ ዲሴብል ባክግራውንድ ዳታ ኦን ሴሉላር ኔትወርክ ይለናል። ከዛ ይሄን ኦን ማድረግ ነው እንዳይሰራ ማለት ነው። እኔ ስጠቀም ስለነበር ስላስተካከሉት ኦን አድርጌዋለሁ። እንደዚህ እያደረግን መቆጣጠር እንችላለን ማለት ነው።
ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ከተመቻችሁ ላይክ፣ ካልተመቻችሁ ዲስላይክ። በቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ሰላማችሁ ይብዛ።